እንኳን ለፋሲካ በዓል በሰላምና በጤና ደረሳችሁ። ዛሬም እንደተለመደው አዳዲስ የኮጆ ቀልዶችን ይዘንላችሁ መጥተናል። ከዛ በፊት ግን ለዚህ ቻናል አዲስ ከሆናችሁ ቻናላችንን ሰብስክራይብ ያደርጉት፣ እንደዚሁም ይህንን ቪዲዮ ቀለል አድርጋችሁ ላይክ በማድረግ ጀምሩ። ወደ ቪዲዮ። መልካም በዓል። በዓል ደረሰ፣ በቃ እድሜ ለአቤ ገንዘብ። ዛሬ ከአቤ ኪስ ያውላ ገንዘብ ሰርቄ ለአውደ ዓመት የሚያስፈልጉኝን ነገሮች ገዛዝቼ ጨርሻለሁ። ሀሀ አሁን የቀረኝ ነገ ቁጭ ብዬ ይህን ጮማና ዶሮ ከቺኳ ጋር ማጣጣም ብቻ ነው። ኮጆ፣ ለበዓል የገዛሁት ዶሮ ሊያመልጥ ስለሆነ ያዝልኝ። እምቢ ካልክ ግን የአቤን ብር እንደሰረክ እናገራለሁ። ደግሞ በአጋጣሚ የኔ ዶሮ ከጎረቤቴ ዶሮ ጋር ስለሚመሳሰል እንዳትሸወድ፣ አሁኑን ያዘው። አቤም ብር ስሰርቀው አይተዋል ማለት ነው ማዘር? ምንም ችግር የለውም፣ ዶሮ ሳያመልጥ ቀስ ብዬ ይዘዋለሁ። እርሶ አይጨነቁ፣ አሁኑኑ እግሩን ይዤ አንጠልጥዬ ዶሮውን አመጣዋለሁ። ቲሽ፣ ይህን ዶሮ መያዝ አልቻልኩም። ደግሞ ወደዛ አይደል እንዴ ሮጠው? ከመቼው እዚህ ጣሪያ ላይ ወጣ? ሌላ ዶሮ ይሆን እንዴ? አይ አይደለም፣ በእርግጠኝነት የአሮጊቷ ዶሮ ነው። በአሁኑማ አያመልጠኝም። ጎጆ፣ የኔ ዶሮ ስለተገኘ ደስ ብሎኛል። ግን አንተ የኔን ዶሮ እይዛለሁ ብለህ የጎረቤቴን ዶሮ ይዘህ ከጣሪያ ላይ ወድቀህ የጎረቤቴን ዶሮ ገደልከው። ጎጆ፣ አሁን ዶሮዬን ይዘህ ወደ ቤት ካልመጣ ግን ከአቤ ብር እንደሰረክ ለአቤ እናገራለሁ። ምርጫው ያንተ ነው ጎጆ። ሰዎች ተረጋጉ፣ ተረጋጉ። በበዓልማ መጣላት የለብንም። ግን ተረዱኝ፣ አንድ እድል ስጡኝ። ይህን ቀልቃላ ዶሮ ለአሮጊቷ ልስጥና የእናንተን ዶሮ እስከ ማታ እንዴትም ብዬ አመጣላችኋለሁ። ጎጆ፣ ዶሮ የኔ ነው። አሁኑኑ ከዚህ ጥፋ የማትረባ። ሄይ በቃ አቤን ብር እንደሰረኩት ካወቀ እኮ ይገለኛል። ወይኔ ወይኔ! ኧረ አንተ ልጅ ፌስቡክ እና ዩቲዩብ አጠቃቀም ልክ ይኑረው። ምን ነው አባዬ፣ ሁል ጊዜ ኦንላይን መሆን ችግር አለው እንዴ? አዎ፣ ምክንያቱም አሁን እኮ አንተ ዩቲዩብ እና ፌስቡክ እኮ እየተጠቀምክ የሀገራችንን ባህልና ወግ እኮ በጣም ረስተሃል። አረ አባዬ ምን ሆነሃል? እኔ እኮ ሁል ጊዜ ኦንላይን ላይ እኮ በሆንም የሀገራችንን ባህልና ወግ በፍጹም አልረሳውም። እሺ ልጄ፣ የሀገራችንን ባህል ካረሳህ እስቲ በግ እንዴት እንደሚታረድ ከመጀመሪያው ጀምሮ እስከ መጨረሻው ንገረኝ። እሺ አባዬ፣ መጀመሪያ ላይ ወደ ገበያ ትሄድና በግ ሰርች ታደርጋለህ። እሺ ልጄ፣ ወደ ገበያ ሄደህ በግ ትፈልጋለህ ማለት ነው? አዎ አባዬ። ከዛ በጉን ይዘህ መጥተህ ወደ መሬት ዳውንሎድ ታደርገዋለህ። እሺ ልጄ፣ በጉን ወደ መሬት ትጥለዋለህ ማለት ነው? ከዛ የበጉን አንገት ሾርት ከት ታደርገውና ቆዳውን ደግሞ ሪሙቭ ታደርገዋለህ። በጉን ከባረከው በኋላ ቆዳውን ትገፈዋለህ ማለት ነው? አዎ። ከዛ ሆዱን ኦፕን ታደርገውና ውስጥ ያሉትን አፕሊኬሽኖች ታወጣቸዋለህ። ወይ የዘንድሮ ልጆች ጉድ እኮ ነው። እሺ ቀጥል። ከዛ ሆዱ ላይ ያወጣቸውን አፕሊኬሽኖች ወደ ፎልደር ታስቀምጣቸዋለህ። እሺ ልጄ፣ ስጋውን ወደ ሳህን ላይ ታስቀምጠዋለህ ማለት ነው? አዎ። በመጨረሻም ላይክ ያደረግናቸውን የስጋ አይነቶች ወደ ሆዳችን መፖሰት ብቻ ነው። ጓደኛዬ፣ ምንድን ነው? ቅድም እኮ አባትህ እኮ እየፈለገ ነበር፣ ደግሞ ምንም ያክል በግ እኮ እንደገዛ።
ምን አልክ? መቼስ እየቀለድክ መሆን አለበት። አባቴ መቼስ በዚህ በኑሮ ውድነት በግ ሊገዛ አይችልም። እባክህ እየቀለድኩ አይደለም፣ የእውነቴን ነው። ደግሞ እኮ ከአባቴ ጋር እኮ ሲያወራ እኮ እንደሰማው ከሆነ በጉ በጣም ትልቅ ስለሆነ በውድ ዋጋ ነው የገዛው። መቼስ አባዬ በዚህ በኑሮ ውድነት በግ የገዛው የቤታችንን ካርታ ሲዞ መሆን አለበት። እንዴ ጓደኛዬ፣ የት ሄደ ነው? ይኸው እንደምታየኝ በ20 ሺህ ብር ይህንን የመሰለ በግ ይዤ እየመጣው ነው። እንዴ ጓደኛዬ፣ ምን ሆነሃል? ይሄ በግ እኮ በጣም ትንሽዬ እኮ ነው፣ ዶሮ እኮ ነው የሚያክለው። እንዴት በ20 ሺህ ብር ትገዛለህ? ያማል እንዴ? ባክቶኝ መጀመሪያም ተሸውጃለሁ። ይቺን ዶሮ የምታክል በግማ በ20 ሺህ ብር መግዛት አልነበረብኝም። አንተ ደግሞ እኮ ሌላ ጊዜ እኮ በግ እኮ ስገዛ በጣም አሪፍ አሪፍ በግ ነበር እኮ የምገዛው። ዛሬ እንዴት እንደተሸወድክ አላውቅም። ግን ለመሆኑ ሻጮቹ ግን ምን ብለው ሸውደው ነው? ባክ መጀመሪያ ላይ ይህንን የያዝኩት ዶሮ የሚያክለውን በግ በ5000 ብር ልግዛችሁ ስላቸው፣ አይ የበጉ ማነሳትይ በጉ እኮ ዘይት ነው የሚሸናው ሲሉኝ አልቻልኩም። በቃ ወዲያውኑ ነው የገዟቸው። አብሮ ከገበያ እየመጣ ነው? አዎ በግ ገዝቼ እየመጣው ነው። ታዲያ በጉን ስንገዛው? ይህንን የመሰለ በግ እኮ በ11 ሺህ ብር እኮ ነው የገዛሁት። በጉን በ11 ሺህ ገዛው? ያማል እንዴ! 2000 ብር ጨምረበት አህያ አገዛም ነበር። እኔ አንተም ቢያደርገኝ ኑሮ እንደዛ ነበር የማደርገው። ያው የሚጣፍጥን አንተ ታውቃለህ። እንዴ ምን ሆናል? ዛሬ ደግሞ የተናደድክ ትመስላለህ። አዎ እባክህ በጣም ነው የተናደድኩት። ዛሬ እኮ አንድ ቲም እኮ ነው ያስበላኝ። ምናት አንድ ቲም? አይ ይሄን ቤቲንግ በቃ ተው ብትባል አልሰማም አልክ አይደል? ይቅርብ፣ ይሄ ቁማር እኮ አይጠቅምም። እባክህ ተውኝ። አንድ ቲም እኮ ነው ዛሬ የሚያስበላኝ። የማየውን ነገር እኮ የተፈጠረው። አንተ ልጅ ግን በቃ በጣም ቁማርተኛ ሆናል ማለት ነው። ይሄ ቁማር እኮ አይጠቅምም፣ ተው ይቅርብ። ቁማር አይጠቅምም። እንደሚጠቅመኝና እንደማይጠቅመኝ ና፣ እንደውም በ100 ብር እንመድብ። ሰላም ሸምሱ ጉራጌው፣ ስራ እንዴት ነው? ስራ በጣም ጥሩ ነው፣ ግን አንተን አላወቅኩም። ማነህ? ያው ሸምሱ፣ እኔ ከአንድ የፖለቲካ ፓርቲ የመጣው ሰው ነኝ እና እዚህ እቃ ልገዛ ሳይሆን ጥያቄ ልጠይቅ ነው የመጣሁት። እሺ ይቻላል። ምንድን ነው ጥያቄ? ጠይቀኝ። እሺ ጠይቃለሁ። አማራ፣ ኦሮሞና ትግሬ ለአንተ ምንድን ናቸው? ደንበኞቼ? አንተ የምሰማው ነገር እውነት ነው እንዴ? ሚስቴን አፋቱኝ አፋቱኝ እንዳላልክ አሁን መልሰ ታገባታለህ? አይ አንተ ይገርማል። በዛን ጊዜ እኮ ከሚስቴ ጋር እኮ የሌለ ተጣልቼ እሷን ለመፋታት ያደረግኩት ነገር የለም። ግን አሁን ግን መልሽ ያገባዋት። እኔን እኮ የገረመኝ ነገር እኮ እናንተ በጣም ስትጣሉ ነበር ማቃችሁ፣ እና ከሚስት ጋር ለመፋታት ራሱ ቀበሌ በጣም ብዙ ጊዜ ስትሄድ ነበር። ግን እንዴት መልሳችሁ ልትጋቡ ቻላችሁ? አያ አንተ ከተጣሏት ሚስቴ ጋር እኮ እንዴት መልሽ እንደተጋቡ ታውቃለህ? መጀመሪያ ላይ ለመፋታት ከሚስቴ ጋር ወደ ቀበሌ እኮ፣ ከዛ ቀበሌ የዛሬ ሳምንትኑ የዛሬ ወርኑ እያሉ ሲያጉላሉን በቃ የሌለ ሰለቸንና መለሰን ተጋባን።
አንተ ምንድን ነው የምሰማው ነገር? እዛ አታች ሰፈር ያለው ወፍራሙ ልጅ አረፈ የሚባለው እውነት ነው? አዎ እባክህ እስቲ የእሱን ነገር አታንሳብኝ። ወይ ጉድ፣ በጣም ይገርማል። ግን ለመሆኑ ቀብሩ ግን መች ነው? ወይ ቀብር እባክህ። ልጁ በጣም ወፍራም ከመሆኑ የተነሳ የሬሳ ሳጥን ራሱ ሊገኝነት አልቻለም። የትም ቦታ ፈለግን ፈለግን አጥተናል። አሁን ራሱ በምን እንደምንቀብረው ግራ ገብቶናል። ለማንኛውም አይዟችሁ፣ በቃ ግራ አትጋቡ። እኔ ጋር ምርጥ መላ አለ። ኧረ እባክህ እስቲ በምን ይቀበር? እስቲ መላውን ንገረን። ያው ልጁ በጣም ከመወፈሩ የተነሳ እንግዲህ የሬሳ ሳጥን ስላልበቃው በታንከር ቅበሩት። እንዴ እንዴ፣ ይሄ ልጅ አማኑኤል ሆስፒታል አቋ እንዴ? መቼ ተለቆ ነው? ሰላም ወንድሜ፣ እንዴት ነህ? አስታወስከኝ። እንዴ የጠፋ ሰው ደህና ና። እንዴት ነው አንተም ተሽሎ ተለቀክ እንዴ ከአማኑኤል ሆስፒታል? አዎ፣ አሁንማ እኮ ከእብደቴ እኮ ነጻ ኮንኩ። አሁን ጤነኛ ሰው ነኝ። አንተስ? እኔም ያው እግዚአብሔር ይመስገን ደህና ነኝ አሁን። ታዲያ እዚህ ባህር ላይ ምን እያረክ ነው? ባክ እኔማ እዚህ ባህር ላይ አምስት ማዳበሪያ ስኳር ነስንሼበት ነስንሼበት ከዛም ውሃውን ስቀምሰው ምንም አልጣፈጣለኝ። አንተ ደግሞ ፋራ ነህ እንዴ? ምን ሆናል? ውሃው እኮ እንዲጣፍጥህ ባህሩ ላይ የጨመርከውን ስኳር እኮ ማማሰል አለብህ። አባዬ ዛሬ በጣም ደስ ብሎኛል። ምን ነው ምን ተገኘ ልጄ? ትላንትና እኮ በህልሜ ልብስ እኮ ስገዛልኝ እኮ አየው። አይ ልጄ፣ ጸባይህን ደግሞ በደንብ ካሳመርክ ዛሬ ደግሞ በህልም ጫማ ስገዛልህም ታያለህ። ለዛሬ ያዘጋጀንላችሁ ቪዲዮ ይህንን ይመስላል። ሰብስክራይብ፣ ላይክ፣ ሼር እንዳይረሳ። በሌላ ቪዲዮ እስከምንገናኝ ድረስ ፒስ። ይመቻችሁ።